እና ወዴት እንደምትሄድ ታቃለ እንዴት አውቃለሁ እየተቆጣኝ እንዴት ታቃለ ከዛ አንተ ታቃለ አሁ ያጣ ታቃለ ወደት ነው ወደ እግዚአብሔር መንግስት ገባ አንተ ደፋር አንተ ደፋር እናንተ እኮ አይና ውጭዎች ናችሁ አይና ውጪ ስለሆንን አይደለም አይናችን ስለበራ ነው እኔ በሰራውት አይደለም ዲሳ ሲገባ ብዙ ጊዜ በፈረንጆቹ ዲሴምበር 31 መጨረሻ ላይ ማታ ላይ የኒው ይር ሪዞሉሽን የሚሉት ነገር አላቸው ምንድነው? ነው አዲሱ አመት ሲገባ ምን አዲስ ነገር ልጀምር ምን አዲስ ልምድ ልጀምር በዚህ ባለፈው አመት ውስጥ ምንድን ነበረ ጥሩ ያልሆነልኝ ባስተካክል የትኛውን ባሻሽል ይሻለኛል የሚሉ ሀሳቦችን ሁሉም ሰው በተለይ ክርስቲያኖች በቸርች ውስጥ እንደዚህ አይነት ፕሮግራም እንዳላቸው አይቻቃለሁኝ እና የኒው ር ሪዞሉሽን ነው የሚሉት በቃ ሰው ፕላን ያደርጋል የሚቀጥለው ዓመት ለምሳሌ አንዱ ፕላን ከሚያደርጉት ነገር ሆል መጽሐፍ ቅዱስን በአንድ ዓመት ውስጥ ስ ማንበብ ባይብል ሪዲንግ ዲፕ የሆነ ጥናት ላይሆን ይችላል ስ ባይብል ሪዲንግ በቀን ሶስት ምዕራፍ ማንበብ ሊሆን ይችላል እንደዚህ አድርጌ በአመት ውስጥ መጽሐፍ ቅዱስን ሙሉ በሙሉ የማንበብ ልምድ ቢኖረኝ ብለው ፕላን ያደርጋሉ ከዛ ከዘ መጽሐፍ ሊጀምሩ ይችላሉ ለምሳሌ ጠዋት ከዘፍጠት መጽሐፍ ካነበቡ ማታ ደግሞ ከማቴዎስ ወንጌል ምራፍ አንድ እስከ ምራፍ ሶስት ያለው እንደዚህ ሊያነቡ ይችላሉ እና ይሄ ልምድ አለ እኛም ሀገር አለ ስክሪፕቸር ዩኒየን አንዱ ከሚሰራው ስራ ይሄ እንደነበረ አስታውሳለሁ ለሰዎች ይሰጣሉ የማንበቢያ ፕሮግራሞችን በመካኔሱስ ቤተ እየታተመ እንደዚህ እንደሚሰጥ አስታውሳለሁ አቃለሁኝ ብዙዎች ብዙዎች ከዘፍጥረት መጽሐፍ ይጀምሩና ዘፍጥረትን በጣም እንጆ እያደረጉ ያነቡታል ዘ ታላቅ እግዚአብሔር ማዳን የተገለጠበት ስለሆነ ብዙ ምልክቶች ታምራቶች ስላሉት በጣም ደስ ይላል ያነቡታል ዘለዋን ላይ ሲደርሱ ይዘሉታል አም ቱ ቦሪንግ ነገር ይሆንባቸዋል ማለት መጽሐፍ ቅዱስ ሰውን ቦርድ ያረጋል እኔ ብያ አላምንም በጭራሽ በጭራሽ እንደዚህ ማምን ሰው እንደውም አንድ አስተማሪ ሲናገር የሰማሁት ምንድን ነው ከኃጢአት ሁሉ ኃጢአት ሰውን በእግዚአብሔር ቃል ቦርድ ማድረግ ነው ነው የሚለው ለምሳሌ ሰብአኪ ሊሰብክ ቆሞ በሌላ ነገር ሰውም ቦርድ አድርገው እንዴት በእግዚአብሔር ቃል ቦርድ ታደርገዋለህ ብሎ በጣም ሲሪየስሊ ነው የሚናገረው እና ይሄ ማለት ምንድን ነው የእግዚአብሔር ቃል ሰው ቦሪንግ ነው ሊለው ይችላል ሰው ሰው ሊል ይችላል ነወይ ነው ግን ጥያቄው ማለት እኛ ስናነበው ብዙ አልጥም ካለን ቶሎ አሁን ካለንበት ሁኔታ ጋር ካልተዛመደልን ይሄ ባይኖር ኖሮ መጽሐፍ ቅዱስ ውስጥ ልንል አንችልም በባህሪው መጽሐፍ ቅዱስ እንደዚህ ስላልሆነ ማለት ነው ኦፍኮርስ አንዳንድ የመጽሐፍ ቅዱሶች ቶሎ ከእኛ ጋር ለማገናኘት ይመቻሉ አሁን አማኝም የሆነው አማኝም ያልሆነው በጣም ከሚወደው የመጽሐፍ ቅዱስ ክፍል ነው ካላችሁ መዝሙረ ዳዊትን አሁን መዝሙረ ዳዊትን አማኝ ያልሆነ ሰው ያነባል አማኝ እኮ አይደለም ግን ያነባል ለምን ቶሎ ከራሳችን ጋር እንድናገናኘው ስለሚመች ነው ብዙ የሰዎችን ስሜት የሚገልጹ መዝማሪያዎች ስላሉ በመዝሙረዳዊት ውስጥ ደስ ደስ ሲላቸው ብቻ የተዘመሩ መዝሙሮች አይደሉም ያሉት ሲያዝኑ የዘመሩት መዝሙር አለ ሊሞቱ ትንሽ ሲቀራቸው ወይንም በቃ ሲገቡ የተዘመሩ መዝሙሮች ኮንፊዝ ደሆነ የተዘመሩ መዝሙሮች አለ በኃጢአት ምክንያት ስብርብራቸው ወጥቶ በእግዚአብሔር ፊት አንተ ይቅር ካላልከኝ ምን ተስፋ አለኝ እኔ በደለኛ ነ ግን አንተ ነምረት እያሉ የዘመሯቸው ዝማሪዎች አሉ ስለዚህ መዝሙር ዳዊት እንኳን ለአማኝ ሰው አማኝ ላልሆነ ሰው እንኳን ቬሪ አትራክቲቭ በቃ ሲያነበው ቶሎ ከራሱ ጋር ለማገናኘት ይመቻል ስሜትን የሚነኩ ናቸው መጽሐፈ ምሳሌም ተመሳሳይ ነው አጫጭር የሆኑ በአንድ ቁጥር ወይ በሁለት ቁጥር ላይ የተቀነባበሩ ግን የህይወት ፕሪንሲፕል የሚሆኑ ነገሮች ስላሉበት ያው የጥበብ መጽሐፍ የቅኔ የግጥም መጽሐፍ ስለሆነ በጣም ሰዎችን አትራክት ያደርጋል ልክ እንደዚሁ ግን ዘለዋያን መጽሐፍም ጠጋ ብለው ከተመለከቱት በተለይ ከአዲስ ኪዳን መጽሐፍት ጋር እያገናኙ ካነበቡት በጣም ትርጉም የሚሰጥ መጽሐፍ እንደሆነ ማሰብ አለብን ለማለት ነው ሰዎች ምንም እንኳን በተደጋጋሚ ባያነቡትም ወይም ባናነበውም በተደጋጋሚ በስብከት መድረኮቻችን ላይ ባንሰማው ነው ዘሌዋውያንን ግን ዛሬ ትናንትናም ከሰዓት የጀመር ሀሳብ ምንድን ነው እኛ አደለንም ለዘሌዋያን መጽሐፍ ሌቭል የምንሰጠው ወይም ስም የምንሰጠው በዋናነት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኦልድ ቴስታመንት መጽሐፍት የነበረው ግንዛቤ ምንድን ነው የሚለውን ለማየት ሞክረን ነበረ ትናንትና የብሎኪዳን መጽሐፍት የሙሴ መጽሐፍት ይባላሉ አምስቱ የነቢያት መጽሐፍት ይባላሉ እንግዲህ የነቢያት መጽሐፍትን አንዳንዴ ከታሪክ መጽሐፍትም ጋር ያገናኟቸዋል እንደገና ደግሞ የመዝሙር ዳይት ወይም የመዝሙር መጽሐፍ ወይም መዝሙራት ይባላል ሌሎችንም የቅኔ መጽሐፍት ጨምሮ ኢየሱስ እነዚህም መጽሐፍት እውቅና ሰጥቷቸው ነበረ እንዴት እውቅና የሰጣቸው ካልን ያን የተጻፉት በሙሉ አይጠቅሟችሁም አይሰሩም ዋጋ የላቸውም እኔ ምለውን ብቻ ነው መስማት ያለባችሁ የሚል አይነት አቲቲዩድ አልነበረውም ያነብ ነበር መጽሐፍ ቅዱስን ወደ ሙክራብ ሲገባ ስጡኝ ይላቸው ነበረ መጽሐፉን በእርግጥ እንደዚህ አይነት አይደለም ያ ስክሮል ነው ያንን ስክሮል እንደዚህ ተረትረውና ቃል ሼር ያደርጋቸው ነበረ ለቃሉ ትልቅ እውቅና ይሰጥ እንደነበረ እንመለከታለን ሙሴን ሲያነሳው አላምን ሲሉት ኢየሱስን ሙሴን አላቸው አደለ ሙሴ እንደዚህ ብሎ ነበር ታዲያ ከ ሙሴ እንደዚህ ያለው ኮ እንደዚህ ነው እያለ ሊያስረዳቸው ሲሞክር እንመለከታለን በእርግጥ ብዙ ሲቀበሉት አና የምነሱ ረዲ ገፍተውታል በቃ በፍጹም አንተ አሳች ነህ አንተ ራስን ከእግዚአብሔር ጋር ያስተካከልክ ብለው ነው በሮማውያንም ዘንድ እንዲሰቀል ያደረጉት ያንን ክስ ያቀረቡበት ከእግዚአብሔር ጋር እኩል ነኝ ሲል አግኝተነዋል እያሉ ነበር የከሰሱ ስለዚህ በጣም ይቃወሙ ስለነበረ ምን እንደሚላቸውም ፕሮፐር አይገባቸውም እዚህ ትናንትና ምን አነሳን ጌታ ኢየሱስ መጽሐፍት እኮ ስለ እኔ ይናገራሉ ብሎ ተናግሮ ነበረ ዮሐንስ ወንጌል ምዕራፍ አምስት ቁጥር 38 ና 39 ይህን አይተን ነበር እንደገና ለኤማሆስ መንገደኞች ጠውልገው ሲሄዱ የመለሳቸው በምንድን ነው እንደው አገጫቸውን እያሻሸ እያባበለ እንዴ እናንተ እንዴት ወደ ኤማሆስ ይካሄዳል አረተመለሱ ተመለሱ ብሎ አደለም የመለሳቸው በነቢያት መጽሐፍ በህግ መጽሐፍ በመዝሙራት ስለ እኔ የተጻፈውን አልፌ ሳልሰጥ በፊት አልነገርኳቸውም ነበርን ምን ማለት ነው እውቅና እየሰጠ ነበር ማለት ነው በሶስት ዓመት አገልግሎቱ ከደቀ መዛሙርት ጋር እያለ ስለ መጽሐፍቱ እውቅና እየሰጠ ነበር ማለት ነው እግዚአብሔር ቀድሞ ፕሮሚስ የገባውን እንዲ ያለውን አሁን ይፈጽማል እንዲ የተናገረውን አሁን ይፈጽማል እያለ ሲነግራቸው ነበረ የሰው ልጅ አልፎ ስለመሰጠቱ ተጽፎ ነበር። ስለመሰቀሉ ተጽፎ ነበር ስለመሞቱ ተጽፎ ነበር ስለመነሳቱም ተጽፎ ነበር እሱን ደጋግሞ ይነግራቸው ነበር ደቀ መዛሙርቱ ግን ብዙ ልብ አላሉ እነሱ ስለዚህ አልፎ በተሰጠ ጊዜ በመቃብር ባደረ ጊዜ ብትንትናቸው ነው የወጣው ሁሉም ስለዚህ ከተበተኑት ውስጥ ሁለቱን የአንደኛው ስም ቀለዮጳ ነው የአንደኛው ስም አልተጻፈም አንደሆነ ግን እየጠወለገ ወደ ኤማውስ ሲሄዱ በመካከላቸው ተገኝቶ እነሱን የመለሰበት መንገድ ስክሪፕቸር ነው መጽሐፍት እንደዚህ አይሉም ወይ እኔ ነግሬያቸው አልነበረም ወይ ብሎ ሲያወራቸው ነው የመጠውለጉ ለጉ ነገር እየጠፋ ልባቸው እየተቃጠለ ምንድን ነው የሚያወራን እርስ ስናወራ ጥሩ አልነበርንም እሱ ከመጣ በኋላ ግን ሲያወራልን ሲነግረን ምንድን ያወራላቸው ነው ኮንቴንቱ ምንድን ነው ከየት የመጣ ነው ከስክሪፕቸር የመጣ ነው እንደዚያ አልነበረም የሚለው እንደዚህ አልነበረም የሚለው እኔስ ደግሞ በአካል በእናንተ መካከል መለስ አላወራውላችሁም ይሄንን ነገር የሰው ልጅ አልፎ ይሰጣል ይሰቀላል ይገሉታል ይሞታል ይነሳል ብዬ አልነገርኳችሁም በዚህ በሶስት ቀን ውስጥ እንዴት ብትንትናችሁ ይወጣል በጣም ጌታ ኢየሱስን እንዳደንቀው እንድወደው እንድከተለው እንዳገለግለው ከሚያደርጉ ነገሮች አንዱ እንደ እግረ መንገድ ልንገራችሁ ትናንት አላነሳውትም ይሄ የትንሣኤ ጌታ ሲነሳ አጠገቡ ማንም የለም ተበታትነዋል ዘግተው የተቀመጡ ደቀ መዛሙርት አሉ ሎክዳውን አሁን ብዙ ሰው ሎክዳውን አሁን የተጀመረ ነው የሚመስለው በኮቪድ ጊዜ ሎክዳውን መጀመሪያ የጀመሩ ደቀ መዛሙርት ናቸው ዘጉ በራቸው ለምንድ ነው የዘጉት እሱን ከያዙትና እንደዚህ ካረጉት ቀጥለው ደግሞ ትሬስ አድርገው የሚመጡት እኛ ጋር ነው ተከታዮቹ እኛ ስለሆነ ይዙናል ብለው ፈርተው ነው ልክ ነው የፈሩት ፍርሃት ትክክል ነው ስለዚህ ፈርቶ በራቸውን ዘግተዋል የተወለጉት ወደዛ እየሄዱ ነው አሳ ለማጥመዶ ወደ ጥብሪያዶስ የሚሄድ ግሩፓል ብትንትናቸው ነው የወጣው ምን ይገርመሃል ብትሉኝ ይሄ የትንሳኤ ጌታ ሲነሳ ቱ ቱ ቱ አንድ አንድ ሚረብ የለም አደለም ያለው ማለት ሰርፕራይዝድ አልሆነም በመበተናቸው ለምን አልሆነም እሱ ስለ ሰው ማንም ሊነግረው አያስፈልገውም ሰውን ሁሉ በደንብ አርጎ ሙልጭ አድርጎ ስለሚያቅ አይተማመንባቸውም ነበር ይላል ዮሐንስ ሁለት እነሱ አመኑት ብሎ ነው ኮያውም እነሱ አመኑት እሱ ግን አይተማመንባቸውም ነበር እኮ ነው ሚለው ለምንድን ነው አርጎ ነው የሚያውቃቸው ጴጥሮስ የቱ ጋር እንደሚክደው ስንቴ እንደሚክደው በደንብ አድርጎ ነው የሚያውቀው በሰዎች ልብ ውስጥ ያለውን በደንብ ያውቃል ማንቱ ጋር እንደሚሰናከል ምናምን በደንብ ያውቃል ይሄን እያወቀ ነበር የሚያስከትላቸው ማለት ነው ስለዚህ ሰርፕራይዝ አይሆነም አንተን ጠብቄ ነበር አንተም አይላቸው ምንም የሚታዘባቸው ወይንም የሚኮንናቸው አይነት ነገር የለው ስለዚህ ልክ ሲነሳ ማይረባ ግሩፕ ሰብስቤ ሶስት ዓመት ጊዜ አጠፋው አዲስ ላቋቆም አላለም ለእኔ አሁን ትልቅ ኮንፊደንስ ነው የሚሰጠኝ ይሄ የጌታ ኢየሱስ ባህሪ እንደዚህ ነበር ማለት ነው ትሪት የሚያረጋቸው ነው ምለው አሁን እኔ ሙንጌ ምንም አይመስለውም ርስ ምንም አይመስለው ለምን በደንብ ያውቃቸዋል እያንዳንዳቸው ጴጥሮስ እኮ በጣም እኳ አስገራሚ ሰው ነው ሁላችሁ በእኔ ትሰናከላላችሁ ያለ ለት ይህን የተናገረ ለት ሁሉም እንዴት የሆን የምሰናከለው ወይኔ ጉዴ እያለ ሲያስብ ጴጥሮስ የኔ ልናገር አለ እሺ ተናገር ሁሉ ቢሰናከሏል እንዲህ አይነትም ፐርሰናሊቲ ያለውን ሰው ነው ትሪት ያደረገው ጌታ ለማለት ነው ስ ር ኮንደንስ ጌታ ኢየሱስ እንደዚህ አይነት ባህሪ ካለው በጣም ትልቅ ኮንፊደንስ ነው ያለን ማለት ነው የኔ ልናገር አዎ ተናገር ሁሉ ቢክዱህ አለ እሺ ቀጥል ሁሉ ቢሰናከል እኔ አለ አደለም ትንንሽ ነገር ሞት ታቃለ ይለዋል ሞት ሞት እንኳን እኔ ታግሶ መስማቱ ራሱ በጣም ነው የሚገርመኝ ጌታ ኢየሱስ ክርስቶስ እስ ይለው ነበረ በቃ ማለት አሁን ይሄ ምን ይሰራልሃል ለምድ ነው የምታወራልን ካላችሁኝ ጴጥሮስን እንደዚህ ትሪት ያደረገን ንም ትሪት ያረገኛል ነ ለምን ተጻፈታደ ይህን ያህል ከታገሰው ይህን ያህል ከተሸከመው በቃ እኔም ትልቅ ኮንፊደንስ አለ አለው ሞት እንኳን ቢመጣ እነዚህ እነዚህ ሊክዱ ይችላሉ እኔ ግን ሞት እንኳን ቢመጣ አልክድህም ሲለው እስቲ ወደፊት እናያለን አደለም ያለው እንደውም ማስታወሻ እንዲሆነው ያንተን አካካድ ልንገር አለ ኖ እኔ እንደማልክድህ ነው ማቀው እኔ ደግሞ እንደምክደኝ ነው ማቀው አረን አልክድህም አረ ልንገር እንዴት እንደምትክድ ብሎ ነገረው ዶሮ ሊነጋ ሲል ነው አደለ ብሎ መንጋቱን የሚያውጀው አዎ ዶሮ አንድ የኮኩሉ ነጋ ሳይል ለሊት ላይ ነው ያሁን ሰአቱን ልንገር በፈለግ ለሊት ላይ ነው የምትክደኝ ይሄን ሁሉ እውቀት ይዞ ነው እንግዲህ የሚያስከትላቸው ለሊት ላይ ነው የምትክደኝ እሺ ዶሮ አንድ የኮኩሉ ሳይል አንተ ሶስቴ እንግዲህ አንድ መካደ ራሱ እንደ አመልጦት ነው ይባላል ድንገት እንደው ድንገት ሁለቴ ሶስቴ መሳት እኮ በቃ በደንብ አውጥቶ አውርዶ አስቦበት የካደው ክደት ነው ይሄን እንደሚያደርግ እያወቀ ግን ተከተለኝ ሲለው ደቀ መዝሙር ሲያደረገው እንደገና አሳ ማጥመር ትዘ ሰው ታጠምዳለህ ሲለው ኦፍኮርስ ሰውም ደግሞ ሲያጠምድና ያለን አዋረ ስራ ምራፍ ሁለት ላይ እንዲህ አይነት ፐርሰናሊቲ እንዲህ አይነት ማንነት እያላቸው ነበረ ጌታ የሱስ ክርስቶስ እነዚህን ሁሉ ሲያስከትላቸው የነበረው ማለት ነው እና ጌታ መለሳቸው የሚመልሳቸው በምንድን ነው እንዳልኳቸው አገጫቸውን እያሻሸ እያባበል አይደለም ስክሪፕቸር እየነገራቸው መጽሐፍት እንደዚህ እንደሚሉ ልክ እንደዚሁ ነው በ መጽሐፍ አሁን ጳውሎስ ሲናገር ራሱ አንዲያ ቆሮንቶስ ምራፍ 15 ላይ መጽሐፍ እንደሚል ነው የሚል መጽሐፍ እንደሚል የቱ መጽሐፍ ኦል ቴስታመንት መጽሐፍ እንደሚል ጌታ የሱስ ክርስቶስ ይሰቀላል መጽሐፍ እንደሚል ይቀበራል መጽሐፍ እንደሚል በሶስተኛ ቅ ምን ያደርጋል ይነሳል ብሎ አንዲያ ቆሮንቶስ ምራፍ 15 ቁጥር 1 እና ቁጥር ብትመለከቱ ይህንን ነው ጌታ ኢየሱስ የብሉይ ኪዳን መጽሐፍት ላይ የነበረው አቋምና መረዳት በጣም ግልጽ ሆኖ እንደተቀመጠ በወንጌላት ውስጥ መመልከት እንችላለን ከሱስ ውጭ ደቀ መዛሙርቱ ደቀ ኪዳን የነበራቸው አፕሮች በጣም አስደናቂ ነው ያለፈበት ነው ያበቃ ነው አያስፈልግም የሚል አይነት አቲቲዩድ አልነበራቸውም ከዛ ኮት የሚያደረጓቸው ነገሮች አሉ ትናንተ ስቻለው የአዲስ ኪዳን መጽሐፍትን ስታጠኑ 30 ፐርሰንቱ ከኦልድ ቴስታመንት ኮት የተደረገ ነው የተጠቀሰ ነው አንዳንዱ ዳይሬክትሊ ተጠቅሷል አንዳንዱ ደግሞ ኮንሰፕቱ የተጠቀሰው ኢንዳይሬክትሊ ማለት ነው የሆነ ኢንዴንት ተደርጎ ወደ ውስጥ ገባ ብሎ ተጽፎ ባታገኙትም ሀሳቡ ግን ኦልቴስታመንት ላይ ያለ ነው ስለዚህ ጳውሎስም ቢሆን ጴጥሮስም ቢሆን አራቶ ወንጌል ጸሐፊዎቹም ቢሆኑ ጌታ ኢየሱስም ቢሆን የብሉ ኪዳን መጽሐፍትን ይመለከቱበት የነበረው መንገድ ጤናማ ስለነበረ አሁን በዚህ ዘመን ያለን ክርስቲያኖች አይ የአዲስ ኪዳን ናማኝ ስለዚህ አዲስ ኪዳን ብቻ ነው ልንል አንችልም ያም የእግዚአብሔር መንፈስ ያለበት መጽሐፍ ነው የእግዚአብሔር ቃል ነው ጳውሎስ ለጢሞቴዎስ ሲመክረው ሁለተያ ጢሞቴዎስ ምራፍ 3 ቁጥር 16 17 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ይሄ ደግሞ እግዚአብሔር መንፈስ ያለበት መጽሐፍ እንደሆኑ ካነናይዝድ ተደርጎ በቸርች ፋዘርስ በእጃችን ተቀምጧል ስለዚህ ይሄ በእጃችን ያለው መጽሐፍ ኦቶሪቴቲቭ ነው በምን ላይ በየትኛውም የህይወት ውሳኔያችን ላይ ማለት ነው ስለዚህ ዘለውያን መጽሐፍ እንትን ለማድረግ ነው አሁን ይሄ ሁሉ ዙረት እንግዲህ የእግዚአብሔር መንፈስ ያለበት መጽሐፍ ነው ሙሴ በመንፈስ ተነድቶ የጻፈው መጽሐፍ ነው ስለዚህ ዘርዘ ለሰን ከምን ውስጥ ከዘለውያን መጽሐፍ ውስጥ ልንል ነው እሺ ትናንትና ከምራፍ አንድ እስከ ምራፍ ሰባት ያለውን ሀሳብ ትንሽ ለማንሳት ጀማምረ ነው ነበረ ግን ብዙ አልቀጠልንበትም አንዳንዶች ነጭ ቲሸርት አድርጋችኋል ከጀርባው ጥቅሱ አለ መሪ ጥቅሱ ወይም የዘለውያን መጽሐፍ ኪቨርስ የሚባለው ወይም ቁልፍ ቃሉ ዘለውያን ምራፍ 19 ቁጥር ሁለትና በተመሳሳይ ምራፍ 11 ቁጥር 44 እና 45 ተመሳሳይ ነው ሁለቱም አንድ አይነት ነው ሀሳቡ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ማለት የእኔ ቅዱስነት ይበቃል በቃ ቅዱስ መሆነ ይበቃል እናንተ ምንም ብትሆኑ ይዳዝማተር አላለም በትክክ እናንተ የሚላል እናንተ የተባሉት ነማን ናቸው ከግብፅ ምድር በታላቅ የእግዚአብሔር የማዳን ክንድ ነፃ ወጥተው መንገድ የጀመሩ እዛ ሲና ተራራ ስር ካምፕ ያደረገ ማህበረሰብ ነው ኔሽን ነው ማለት ነው እኔ ቅዱስ ነኝ እና ቅዱሳን ሆኑ ለህዝብ ሁሉ አደለም ቅዱሳን ፔኪሊየር ኔሽን ነው የሚፈልገው ህዝቡ ከግብፅ ወጥቶ ሁለት ዓመት አካባቢ ተጉዟል እንግዲህ ገና 38 ዓመት ይቀራል ሴና ተራራ ላይ እግዚአብሔር ለሙሴ ተገልጦ ስርዓት ሰቶታል ረዲ አስርቱ ትእዛዛት የምንለውን ዘጻት ሀያ ላይ ማለት ነው እዛ ጋር የጀመረ ስርዓት መስጠት ትእዛዝ መስጠት ነው እንግዲህ እዛው ካምፕ ውስጥ የቀጠለውና እስከ ዘሁልቁ ምራፍ አስር ቁጥር ድረስ ይዘልቃል እንግዲህ ስርዓት መስጠት ሙሉ ዘለን ሀያ ሰባቱን ምራፍ ጨምሮ ማለት ነው እንግዲህ ስለዚህ ከወጡ ሁለት ዓመታቸው ነው ከሁለተኛው ዓመት የመጀመሪያው ወር ላይ ነው ያሉት እዛው ካምፕ አድርገዋል ወደ አንድ ወር አካባቢ እንግዲህ እዛ ካምፕ አድርገው ነው ይሄ ስርዓት የሚሰጣቸው ማለት ነው ከምንጋ ጋር ይመሳሰላል መሰላቸው አክቸ እኔ ብቻ አደለሁም እንደዚህ ማስበው በጣም ብዙ የመጽሐፍ ቅዱስ አዋቂዎች እንደዚህ ነው የሚያምኑት ልክ ሙሴ ህዝቡን በሙሴ መሪነት ማለት ነው ህዝቡን ከግብፅ ባርነት አውጥቶ መንገድ አስጀምሮ ሲና ተራራ ላይ ከእግዚአብሔር ስርዓትና ህግ እንደተቀበለና ለህዝቡዛ እዛ ሲነግራቸው ወይንም እግዚአብሔር እንደዚህ በላቸው ይለዋል ለምሳሌ አጠቃላይ ለህዝቡ የሚነገር ከሆነ ለህዝቡ እንደዚህ በልና ተናገር ይለዋል ሙሴን ለካህናት ብቻ የሚነገር ከሆነ ለአሮንና ለልጆቹ የሚነገር ከሆነ ለአሮንና ለልጆቹ ለብቻ ወስዶ እግዚአብሔር እንደዚህ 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 ይላችኋል ሚዲየተር ነው ማለት ነው መካከል ላይ የሆነው እንግዲህ ሙሴ እንደዚህ ይነግራቸዋል ቦታውን እንግዲህ ልብ በሉ ተራራ ላይ ነው ሲና ተራራ ላይ ነው ይሄ ሁሉ ስርዓትና ህግ እየተሰጠ ያለው በተመሳሳይ መልኩ በማቴዎስ ወንጌል ላይ መታች ስትመለከቱ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምራፍ አንድ ልደቱን ነው የሚነግራችሁ እንዴት እንደተወለደ ምራፍ ሁለት እንዴት ስኬፕ እንዳደረገ ሄሮድስ ህፃናትን ሲገድል በዛ መካከል ኢየሱስን አገኘዋለሁ ብሎ ህፃናትን አስገደለ ግን ዮሴፍ ከእናቱ ጋር ኢየሱስን ይዞ ወደ ግብፅ ሸሸ ከዛ ተመለሳለሁ እግዚአብሔር በህል መላክ ልኮ ተናግሮ ተመለሰ መጣ ምራፍ ሶስት ላይ ከሱ በፊት የነበረው መንገድ ጠራጊ መጥምቁ ዮሐንስ ማለት ነው የሰዎችን ልብ እያዘጋጀ የነሳ ጥምቀት እያጠመቀ እያለ ጌታ ኢየሱስ መጣ አየው አይ አንተ ነን ታጠምቀኛለህ እንጂ እንዴት ነን አንተን አጠምቀሃለሁ አለ ብዙ ተነጋገሩ በኋላ አይ ጽድቅን ልንፈጽም ግድ ነው ስለዚህ አጠምቀኛለሁ እሺ አላጠመቀው ኢየሱስ ሲጠመቅ ሌሎች ሲጠመቁ ያልሆነ ነገር ኢየሱስ ብቻ ሲጠመቅ ሆነ ይለናል ማቴዎስ ምንድን የሆነው አንደኛ ንስሐ አልገባም ምንም ንስሐ የሚገባው ነገር ስለሌለው ሲንለስ ስለሆነ ማለት ነው ሌላ ሁሉ እየተናዘዘ ነው እንደውም መጥቡ ዮሐንስ አቁሙ ይላቸው ነበር አንዳንድ ነገር በግፍ የምትወስዱትን እንዲምታደረጉትን እንዲምታደረጉትን አቁሙ እሺ እያለ ያዘጋጃቸው ነበረ ለሚመጣው መሲህ ደግሞ ተሳክቶለታል መጥሞ ከሐንስ ከእሱ ደቀ መካከል የተወሰኑት የኢየሱስ ተከታይ ሆነዋል ስለዚህ ልብ ማዘጋጀት ሆኖለት ነበር ማለት ነው ለዚህ አገልጋይ ስለዚህ ኢየሱስ ሲጠመቅ ንስ አልገባም ምንም ኮንፌስ የሚያደረገውን ኃጢያት ስለሌለው ሌላው ሌሎች ላይ ያልሆነ እሱ ላይ ሆነ ምንድን ነው በእርግብ አምሳል መንፈስ ቅዱስ በሰውይ ሲወርድ ታየ ሌሎች ላይ አልሆነም ሰማይ ተከፍቶ ድምፅ መጣ ሌሎች ላይ አልሆነም የምወደው ልጄ ይሄ ነው በሱ ደስ ተሰኝቻለሁ የሚል ድምፅ መጣለት እሱን ስሙት ይሄ ማለት እንግዲህ ተመልከቱ እግዚአብሔር በአንተ ደስ እንዲለኝ ትፈልጋለህ ነው ድምፁ የዛን ድምፅ በጣም በእኔ ደስ ቢልህ እኔም ደስ ይለኛል በል ደስ እንዲልህ እሱን ስማው ነው ያለው በቃ ለሙሴም የተናገረው ይህን ነበር እሱን የማትሰማ ነፍስ እሱን የማትሰማ ነፍስ ትጥፋ ትሙት ነው የተባለው ስለዚህ ያንን ያኔ ለሙሴ የገባለትን ፕሮሚስ ከወንድሞቻችሁ መካከል እንዳንተ ያለ ነብይ አስነሳለሁ እሱን የማትሰማ ነፍስ ብሎ ስለተናገረ ይሄ በሰማይ ያለ እግዚአብሔር ድምፅ አሰማ ኢየሱስ ሲጠመቅ ማቴዎስ ወንጌል ምራፍ 3 ምራፍ አራት ምን ሆነ በዲያብሎስ ተፈተነ አንተ የእግዚአብሔር ልጅ ከሆንክ እንግዲህ ተመልከቱ አራት ትልቁ ፈተናው ለጌታ ኢየሱስ ክርስቶስ ምን መስዋዕት መሆን ያስፈልግሃል ነው ፈተናው ምንድን ነው መስዋዕት መሆን ምንድን ነው ወደ ቀራኒዮ መሄድ በሾር ትከት የምትፈልገውን ልስጥህ ነው ፈተናው ወደ ቀራኒዮ ካልሄደና ደሙ ካልፈሰሰ መስዋዕት ካልሆነልን የሰው ልጆች በፍጹም ተስፋ የለን ነው እና በተለይ ሶስተኛው ጥያቄ በጣም አስደናቂ ጥያቄ ነው ወድቀህ ብትሰግድልኝ የዓለምን ክብር ሁሉ አሳይቶ ወድቀ ብትሰግድልኝ ይሰጠሃለዋል ይሄ ማለት ምንድን ነው ኢየሱስ ክርስቶስ ጉልበት ሁሉ ይንበረከክልታል የስ ምላስ ሁሉ ጌትነቱን ይናገራል የስ ይሄ ግን የሚሆነው በቀራኒዮ መስቀል ላይ ደግሞ ከፈሰሰ በኋላ ይሄ ባልሆነበት የማንም ምላስ ኢየሱስ ጌታ ነው ሊል አይችልም የማንም ጉልበት ለዚህ ጌታ ሊንበረከክ አይችልም ስለዚህ የዲያብሎስ ፈተና ለምንድ ነው መስዋዕት የምትሆነው ነው ኢየሱስ ደግሞ ዘሌዋውያን ላይ ሲቀርቡ የነበሩትን መስዋዕቶች በሙሉ ሪፕሌስ አድርጎ ተክቶ እሱ ምን ሊሆን ነው መስዋዕት ሊሆን የህሉን መስዋዕት ብትሉ እሱ የህይወት እንጀራ ሆኖ ሊሰዋ ነው እንግዲህ ተመልከቱ የሚጠጣውን ብትሉ ደሙን ሊያፈስ ነው የሚቃጠለውን መስዋዕት ብትሉ አዎ የሰዎችን ሁሉ በደልና ኃጠት ሊሸከም ነው የመጣው የዳቢሎስ ፈተና ትልቁ ታርጌቱ ምንድን ነው መስዋዕት መሆን አያስፈልግህም በመስቀል በኩል መሄድ አያስፈልግም የምትፈልገውን እኔ ልሰጥህ እችላለ ለምንድ ነው ረሃብ የሚያስቸግርህ አርባ ቀኔ ነው ከበላህ ከጠጣህ ታዲያ ለምን ይህንን ድንጋይ ዳቦ አድርገ አትበላም ለምን አትቀይረውም የእግዚአብሔር ልጅ ከሆን አንተ የምታስበው በቃ ሰው በእንጀራ ብቻ እንደሚኖር ነው አይነት መልስ ነው የመለሰለት ሰው በእንጀራ ብቻ አይኖርም ከእግዚአብሔር እንባት በሚወጣ ቃል እንጂ አለው ምን ማለት ነው ሰው ሁሉ ሰው ሁሉ ማለቱ ነው ኢየሱስ አይደለም መንፈሳዊ ሰው ማለቱ ነው ሌላውማ በእንጀራ እየኖረ ነው ዛሬም ድረስ እያየን ነው አሁን አንድ ሰው በጌታ ካልሆነ በምንድን ነው የሚኖረው ካላችሁ በእንጀራ ነው የሚኖረው የህይወት ፕሪንሲፕሉ ምንድን ነው እንበላለን እንጠጣለን እንሞታለን ነው በቃ በቃ እንብላ እንጠጣ ነገ እንሞታለን የሚል ፕሪንሲፕል ካላቸው ሰዎች አደለ እንዴ ራቁ ያለው ጳውሎስ ትንሣ ሙታን የለም የሚሉ ሰዎች ሲበረክቱ ቸርች ውስጥ ይላችሁ ክፉ ባልንጀርነት መልካሙን አመል ያጠፈዋል አለ አሁን ብዙ ጊዜ ክፉ ባልንጀርነት መልካሙን አመል ያጠፈዋል ሲዳረት የማይቀስ ጋር ትቅጠብ ምናምን ተደርጎ ነው አለ በእኛ ዘመን በአንድ ቆሮንቶስ 15 ኮንቴክስ ካያችሁት ግን ትንሣኤ ሙታን የለም ከሚሉ ሰዎች ጋር አሶሴት አታድርጉ ነው ለምን የህይወት ፕሪንስፕላቸው እንብላ እንጠጣ ነገ እንሞታለን ስለሆነ ስለዚህ ጌታ ኢየሱስ ይሄ የዓለማዊ ሰው ፕሪንስፕል ነው መብላት መጠጣት ከዛ መሞት የዓለማዊ ሰው ነው መንፈሳዊ ሰው ግን በእንጀራ ብቻ ምን አያደረግም አይኖርም ከእግዚአብሔር ማፍ በሚወጣ ቃል እንጂ ብለው መለሰለት ሁለተኛ ጥያቄ ጠየቀው መለሰለት ጥያቄ ጠየቀው መለሰለት በሶስተኛው ጥያቄ ሲመልስለት ማቴዎስ ሲነግረን እሱም ተለየው መላእክት መጥተው አገለገሉት ነው ሉቃስ ሲነግረን ግን ፈተናውን ዲያብሎስ እስከ ጊዜው ተለየው ነው የሚለው ለምን በሌላ መንገድ ደግሞ ሊመጣ ማለት ነው ኦፍኮርስ መጣ በሌላ መንገድ መቼ ጌታ ኢየሱስ እቺ አንድ ታምር ይሰራና በጣም ብዙ ሰው ሲከተለው እነዚህ በትክክለኛ አንደርስታንዲንግ አደለም የተከተሉኝ ስለዚህ ፊልተር መደረግ አለባቸው ብለው ንግግር ይናገር ነበረ ስለበላችሁ ነው ይል ነበር አሁን ማቴዎስ ስድስት ብትመለከቱ እንደዛ ራሱ አምስት ሺህ ሰው አብልቶ በጣም የሚገርም ታምርታ ሰው ሁሉ ደስ ብሎት ይሄን ነው እንጂ መከተል እንዴ እንደ ሲሉ ዞር ብሎ ስለበላችሁ ነው አላቸው ኦፍኮርስ ስለበላን ነው ነገ የሚበላ ባይኖርስ አላቸው ማን ይከተልሃል እውነት ለሚበላማ ትከተሉኝ አላቸው ተዋ ተውታ ተባብ አሉ በቃ ተመለሱ ተመለሱ የሆነ ሳላስበው ነው አምልጦኝ የተናገርኩት አምሶሪ ኑኑ አላላቸው ለምን ለዚህ አይደለም የመጣው እሱ ይሄ የህይወት እንጀራ ሆኖ ነው እንጂ የመጣው ጌታ የሚበላና በዳር የሚወጣ ምግብ በሽበሻ አድርጎ ምናምን ነው ለዚህ አይደለም የመጣው ስለዚህ ከዚህ ያለፈ አንደርስታንዲንግ እንዲኖራቸው ስለፈለገ መስዋዕት ሊሆን እንደመጣ እንዲያውቁ ስለፈለገ የህይወት እንጀራ እኔ ነኝ አሁን ትልቅ ረብሻ ያስነሳው ኮ ኔ የበላ ደሜን የጠጣ ያለለት ነው ስለዚህ የመጣበትን ዋና ዓላማ ባልተረዳ ማህበረሰብ ውስጥ ራሱን ሲያገኝ ፊልተር ያደርግ ነበረ ጌታ ሱስ ይንክ ደቀ መዛሙርቱ በጣም የበሸቁ ይመስለኛለ የዛን ቀን አሁን እነ ጴጥሮስ ደስተኛ የሆኑ ምንድን ነው ደና ማሰው ከመጣ በኋላ በማይሆን ንግግር ሰው ማስመለስ ይሄ ነገሩ ነው ማይጥመኝ እንደውም አይነት ነገር ነው ሳይሉ አይቀሩም እነ ጴጥሮስ እንደዚህ ነበረ ምክንያቱም አስቡት እናንተ የመጀመሪያ ተከታይ ሆናችሁ በጣም ኢሚዲየት ሰርክል በቃ ከእሱ አጠገብ ሆናችሁ ከእናንተ በኋላ ደግሞ በጣም አምሽ ሰው ሲመጣ ደስ አይልም በዲስታንስ ኦኬ የመጀመሪያኛንን ኦኬ እዛው እዛው ምናምን ራሳቸውም እንደ ሚዲተር ሆኖ ሲያረጋቸው ማለት በጣም ክሎዝ የሆነ እንትን ፈጥረው እየሄዱ እያሉ ብትን ብሎ እንዳለ ያሁሉ ሰው ሲመለስ እነሱ ብቻ ሲቀሩ ሊስቁ አይችሉ የሚገርመኝ ነገር ግን ጌታ የሱስ ክርስቶስ ያልገባው አምስት ሺህ ሰው ከማስከተል የገባው አስራ ሁለት እንዳለ ለአንደኛውም አልገባው አስራ አንድ የገባው አንድ ማስከተል ይሻላል ስለዚህ ምንም ሳይደነቅ የእነሱን ቼክ አረገ እናንተ ለምን ያው ብዙ ሰው ሄደ እያቸው አ ብዙ ሰው መጣ ብዙ ሰው ሄደ አይደል አላቸው አዎ እናንተ እንዴት አልሄዳችሁም የሁሉ ሰው ሲሄድ ተባሉ እኔ እግዚአብሔር ሲረዳው መለሰ ነው ምለው ጴጥሮስ ማለት የማይሆን ነገር የሚናገር እግዚአብሔር ሲረዳው ምን ብሎ ይናገራል እኛ ያሌድ ነው አለ እንግዲህ እኛ ያሌድ ነው ወይም እኔ ያሌድኩት ያልተመለስኩት እንደነሱ ያልተመለስኩት ብሄድ የማላገኘው አንተ ጋ ብቻ ያለ አንተ ብቻ ምሰጠኝ አንተ ጋ ብቻ ያለ አንድ ነገር ስላለ ነው ምከተልህ ማልመለሰው አ ምንድን ነው ሲለው አንተ የዘላለም ህይወት ቃል አለህ እያችሁ በእንጀራ ነው የተመለሱት አይደለ ነዛ እኔ በእንጀራ ብቻ ምኖር አደለሁም ነው ኮያለ ያለ የኔ ኑሮ በእንጀራ ላይ ብቻ የተመሰረተ የእነሱ በእንጀራ ብቻ ስለሆነ እንጀራ ላይ ኖር ይችላል ስትላቸው ተመለሱ የኔ ግን በእንጀራ ብቻ አይደለም። ረዲ አንተን ካገኘሁ ጀምሮ አንድ ህይወት ልምምድ ጀምር ያለው ምን ከአንተ አፍ በሚወጣ ቃል መኖር ተስፋ ማድረግ የሚባለውን ነገር ስላስጀመርከኝ ለዚህ ነው ማለመለሰው አለ በዚህ አንደርስታንዲግ ተከተሉኝ ብሎ ሲያስከትላቸው ነበረ ስለዚህ ጌታ የሱስ ክርስቶስ ደቀ መዛሙርቱን እንደዚህ ሲጠራቸው ሲያስጠጋቸው እንደነበረ ይነግረናል ወደ ማቴዎስ ልመለስ ኑ ሰው ከማሳ ሰው ታጠምዳላችሁ እያለ ሲያስከትል ሲያስጠጋ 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 ቆየና ማቴዎስ አምስት ላይ እነዚህ የጠራቸውን ይዞ ተራራ ነው የወጣው ሂዱ ወደ ዘጻትና ወደ ዘለዊ መጽሐፍ ላይ ከግብፅ ያወጣውን ህዝብ ነው እንግዲህ በሙሴ አማካኝነት ከግብፅ ያወጣውን ህዝብ እግዚአብሔር የት ነው ይዞ ሄደው ተራራ ላይ ነው ይዞ ሄደው ምን ለማድረግ እናንተ ፔኪሊያር ኔሽን ናችሁ ለእኔ እንደ ሌላው አደላችሁም አሁን እዚህ ተራራ ላይ የመጣችሁበት ምክንያት ሻይን እንድታደርጉ እንድታበሩ በጨለማው አለም ላይ ብርሃን እንድትሆኑ ወይም ጨው እንድትሆኑ ይሄ ማቴዎስ አምስት ላይ ብርሃን መሆን ጨው መሆን የሚባሉት እኮ ተራራ ላይ ከሆነ ይህ ትምህርት የተሰጣቸው ልክ ሙሴ ህዝቡን ተራራ ላይ ይዞ ወጥቶ ከእግዚአብሔር ስርዓት እንደተቀበለ ጌታ ኢየሱስም ከዓለም ደቀ መዛሙርቱን ይዞ ተራራ ላይ ነው ይዞ የወጣው ተራራ ላይ ወጥቶ ምንድን ያረጉት ስርዓት ነው የሰጣቸው ጥላ ነው ይሄ በዘለዋ መጽሐፍ ላይ ህዝቡ በሲና ተራራ ላይ ይሄንን ሁሉ ስርዓት ተቀበለ ማለት ምን ማለት ነው በአዲስ ኪዳን ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ይዞ ተራራ ላይ ይዞ እንደወጣው ያ ጥላ ነው ይሄ አካሉ ነው ማለት ነው ሀሳቡ አናሎጂው እንግዲህ ይሄ ነው እዛ ጋር ከግብፅ የወጣ ህዝብ አለ ከግብፅ የወጣ ህዝብ ምንድን ነው የእግዚአብሔር ህዝብ ነው ተአምራት ያየ ህዝብ ነው ዘወልቁ መጽሐፍ ላይ በለአም የሚባል አንድ አስማተኛ ነበረ ባላቅ ደግሞ የሚባል የሞአብ ንጉስ ነበረ ይሄ የሞአብ ንጉስ መንገደኛውን የእስራኤልን ህዝብ ሞአብ ሜዳ ላይ ሲሰፍር አየውና ፈራ ደነገጠ ይላል ኒኮ በጣም ነው ሚገርመኝ ጫማቸው በጣም ያረጀ በጣም መንገድ ያደከማቸው ህዝቦች ናቸው እንዴት ንጉስ ይፈራቸዋል እነዚህን ሰዎች ብዬ በጣም እገረማለሁ አያቸውና እነዚህን በጦርነት አልችላቸውም ምክንያቱም የኔን አለቆች አሞራውያንን ገርስሶ የመጣ ህዝብ ነው ስለዚህ እኔንም ይጥለኛል ስለዚህ በጦርነት ሳይሆን በአስማትና በሟርት ልሞክራቸው ብሎ በለአምን ካለበት ሀገር ገንዘብ ከፍሎ አስማት እንዲያደርግባቸው ሲያስጠራው የተናገረው ንግግር ከግብፅ የወጣ ህዝብ ይላል አንዴ አደለም አራት አምስት አላቸው ይህንን ቃል ይሄ ከግብፅ የወጣ ህዝብ አስፈርቶኛል ይሄ ከግብፅ የወጣ ህዝብ ሜዳይ ላይ ሰፍሯል ይሄ ከግብፅ የወጣ ህዝብ እችለው ይሆን በጦርነት እችለው ይሆን ይመስላል ምን አድቫይስ ታደረገኛል ይሄ ከግብፅ የወጣ ህዝብ በተደጋጋሚ ከግብፅ የወጣ ህዝብ ከግብፅ በተደጋጋሚ ታነባላችሁ ምን ማለት ነው ብዬ ሳስብ የእግዚአብሔርን ክንድ ህዝብ ማለት የእግዚአብሔርን ታምራት የለመደ ህዝብ ማለት ማለት በነዚህ ሰዎች ውስጥ እግዚአብሔር ፕሮግራም አለው ማለት ነው። ከሌላው ህዝብ የተለዩ ፔኪሊያር ናቸው እነዚህ። ያኔ በግብጽ የገለጠውን ክንድ ዛሬም ሊደግመው ስለሚችል በመካከላቸው ዛሬም ፕሮቴክት ሊያደርጋቸው ስለሚችል አሳልፎ ላይሰጣቸው ስለሚችል ምን ይሻለኛል እያለ የሞአብ ንጉስ በጣም ሲጨነቅ እንደነበረ መጨረሻም እንዳልተሳካለት እንዳልቀናው ታቃላችሁ። በላም ሊረግም ሲል የእግዚአብሔር መንፈስ ሲቆጣጠረውና በረከቱ ነው ካፉም ያሽጎደጉደው ገና ገና ዲል አድርጎ ሊመጣ ሲል እኮ እግዚአብሔር ምን ብሎታል የተባረከ ህዝብ ነውና ሂድና እርገም ከሚሉ ሰዎች ጋር እንዳትሄድ አደለ ያለው ቀድሜ ያለው ማለት እኮ ነው የተባረከ ህዝብ ነው ማለት ምንድን ነው አባታቸውን አብርሃምን ስጠራው ምን ብየዋለሁ ባረከሃለሁ ለበረከት ምሁን ብየዋለሁ እኔ ቀድሜ የባረኩት የለየሁት ህዝብ ስለሆነ እዚህ ህዝብ ላይ ምንም አይነት ሟርት አስማት ማድረግ አትችልም ብሎ ከልክሎት ነበር ሰውየው ቀዥቃዣ ነው አላርፍም ስላለ ሄደና ያው ተዋርዶ ተመለሰ አልሆነለትም ምን ለማለት ነው ከግብፅ መውጣት ተራ ነገር አይደለም ለእስራኤል ልጆች ፋሲካን የሚያከብሩት ለምንድን ነው ው ዛሬ ድረስ ፋሲካ አለ እንግዲህ ስርስ በትንሳኤ ተተክቶ እኛ ትንሳኤን እናከብራለን ለምን ጌታ ኢየሱስ ፋሲካን ወደዛ ስለቀየረው ማለት ነው ለምንድነው የእስራኤል ልጆች ፋሲካን የሚያከብሩ ከግብፅ ስለወጡበት ቀን በጣም ሲሪየስ ጉዳይ ነው ማለት ነው ለእስራኤል ከግብፅ መውጣት ማለት በጣም ታላቅ የእግዚአብሔር ክንድ የተገለጠበት ታሪካቸው ለምንድን ለምንድ ነው እግዚአብሔር ያንን ያደረገው ለአብርሃም የገባውን ፕሮሚስ ለመጠበቅ ሰዓቱ ስለደረሰ አለቅም ቢል እንኳን ፈርዖን አማልክቱን አዋርዶ ነፃ ያወጣው ህዝብ ነው ይሄ ይሄ ነፃ የወጣ ህዝብ ምንድን ነው እየሆነ ያለው አሁን ዘለዋ መጽሐፍ ላይ ስርዓት ነው እየተቀበለ ያለው ለምን ማርች ሊያደርግ ነው ሊገሰግስ ነው ማለት ነው ሲገሰግስ ምን አለው በጣም ብዙ ነገር ያጋጥመዋል ስለዚህ እግዚአብሔር የሰጣቸውን ስርዓት በትክክል እየጠበቁ ሪፕሬዘንታቲቭ አላቸው የአሮን ልጆች አሉ የክህነት ስራ ይሰራሉ በእነሱ አማካኝነት እግዚአብሔርን አፕሮች ያደርጉታል ለእሱ የሚገባውን መስዋዕት እያቀር ምክንያቱም ሰዎች ስለሆኑ ኃጢአተኞች ናቸው የአዳምን ነው የያዙት ፕላስ እነሱም ዴይሊ ኃጢአት ይሰራሉ እግዚአብሔርና ሰው ደግሞ የሚለያየው በኃጢአት ምክንያት ስለሆነ ለዛ ደግሞ መፍትሄው ተነግሯቸው መጓዝ ስላለባቸው ቁጭ ብለው ይህን ስርዓት ይቀበላሉ ልክ እንደዚሁ ጌታ ኢየሱስ ክርስቶስን መጣና ሁለተኛው ሙሴ ማለት ነው እንግዲህ ህዝቡን ከዓለም ባርነት ነፃ የሚያወጣ ሙሴ ከግብፅ ባርነት የእግዚአብሔርን ህዝብ እንዳወጣ መሲሁ ደግሞ ሲመጣ ጌታ የሱስ ክርስቶስ ደግሞ የሰው ልጆችን ከዓለም ባርነት ከኃጢአት ባርነት ነፃ ሊያወጣ ስለመጣ ፒክ ያደረጋቸውን የጠራቸውን ደቀ መዛሙርት ይዞ ተራራ ወጣ ነው የሚለው ዘሌዋውያን መጽሐፍ ስታስቡ ማቴዎስ አምስት ስድስት ሰባትን አትርሱ ለማለት ነው ልክ እነሱን ከግብፅ አውጥቶ ተራራ ስር ወስዶ ስርዓት እንደሰጣቸው በሙሴ አማካኝነት አሁን ደግሞ በመሲሁ በመጣው በኢየሱስ ክርስቶስ የጠራቸውን ተራራ ላይ ወስዶ ስርዓት ይሰጣቸዋል ማለት ነው ለምን አዲሱ ህይወት ይሄ የእግዚአብሔርን ማዳን የምታዩበት አዲሱ ህይወት የራሱ ስርዓት አለው በዓለም ውስጥ ነው ያላችሁት አዎ ግን ከዓለም ልቀድሳችሁ ነው የመጣሁት ልለያችሁ ነው የመጣሁት መለየት ማለት እንድትወጡ ከዓለም እንድትወጡ ሳይሆን በዚህ ዓለም ውስጥ ያለ ላይፍ ስታይል አለ የህይወት ፕሪንሲፕል አለ እንደዛ ነበር የምትኖሩት እናንተም ከዛ ውስጥ ምን ላረጋችሁ ላወጣችሁ ነው የመጣሁት ነው የሚለው ጌታ የሱስ ክርስቶስ ብዙ ያስተማራቸው ትምህርት አለ ታቃላችሁ አንዳንዱን ሙሴ ይላል እንትንኮ ተመሳሳይ ስለሆነ ነው ሙሴ ህዝቡን ወስዶ ተራራ ላይ በሲና ተራራ ላይ እንደዚህ እንደዚህ ሲሆን እንደዚህ አድርጉ እንደዚህ ሲሆን እንደዚህ ያርጉ ሲሆን አደለ ያላቸው እኔ ግን እላችኋለሁ በአዲሱ ኪዳን ማለት ነው እኔ ግን እላችኋለሁ ያኔ እንደዚህ ነበር የተባለው እኔ ግን እላችኋለሁ ጭየባ ሰጨራሽ እንደዚህ ሆኖ እንደዚህ ነው እያለ ስርዓቱን ሲያስተምራቸው ወይም ሲሰጣቸው ነው የምንመለከተው እና ሴቲንጉ ተመሳሳይ ነው ለማለት ነው የእግዚአብሔር ህዝብ ያኔም በታላቅ የእግዚአብሔር ክንድ ነፃ ከወጣ በኋላ የመቀደስ ስርዓት እንዲኖረው ተሰጥቶታል በአዲስ ኪዳንም ጌታ የሱስ ክርስቶስ ሲመጣ እኔ አድኛችኋለሁ ከዚህ በኋላ ህይወታችሁ እንደፈለገ ቢሆን አይዶ ማይንድ የሚል ትምህርት አላስተማርም በተለያየ ነገር ውስጥ ሆነው ሰዎች ያገኙት ነበር ኢየሱስን ሲያገኙት የሚገርማችሁ ቶሎ የሚነካው ቀስ ማለት እንደ መግቢያ የሆነ ወሬ ሊያወራቸው ይችላል ከሰሙት እነሱም ከመለሱ ከጠየቁ ምናምን ግን ቀጥ ብሎ ሄዶ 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 ኃጢአትን ነበር የሚነካው ለምን የሰው ልጅ ትልቁ ችግር ኃጢአት አሁን በዚህ በሰለጠነው ዓለም ብዙ ብዙ አገራት ወይም ብዙ የሚፈላሰፉ ሰዎች ወይም የሚመራመሩ ሰዎች የሰው ችግር ዋናው ችግር ይላሉ የሰው ችግር አለመማር ነው ይሏቸው ማለት አለመማረን ማበረታታ ሰው አይደለሁም ምን ማህይምነት አሁንም ቢሆን ይሁደም በደርግ ጊዜ ትልቁ መፈክር ይሄ ነበረ ማህይምነት ይሁደም የሚል መፈክር ነበረ አሁንም ቢሆን ይሁደም ማህይምነት ጥሩ አይደለም ግን የሰው ልጅ ችግር አለመማር ነው ወይ ማለት እሱ ብቻ ነው ወይ ወይም እሱ ነው ወይ ዋናው አይደለም የሰው ልጅ ችግር ድህነት ነው ይሏቸዋል ለምሳሌ ጥናት ያደረጉ ሰዎች ድህነትንም እኔ አላበረታታም ድህነት ጥሩ ነገር አይደለም የምድርን ሪሶርስ ቱ ማክሲመም እንድንጠቀም የእግዚአብሔር ፈቃድ ነው ጅብ ለነ አንበሳ አደለም የምድር ሪሶርስ የተቀመጠው ለሰው ልጅ ነው ስለዚህ የሰው ልጅ እነዛን ሁሉ ሪሶርሶች ፕሮፐርሊ ቢጠቀም የእግዚአብሔር ፈቃድ ነው አዎ ምንም አቢዩዝ እናርገው እንጂ ዩዝ እንድናደርገው እግዚአብሔር ፈቃድ ነው አዎ ምንም እዚህ ላይ ችግር የለብኝም ግን መጽሐፍ ቅዱስ የሰው ልጅ ትልቁ ችግር ምንድን ነው ነው የሚለው ካላችሁ የሰው ልጅ ትልቁ ችግር ኃጢአት ነው ኃጢአት ዲል ካልተደረገ ሌላው ነገር ሁሉ በቃ ፕሮፐር አይሆንም ወይም መልክ አይዝም ማለት ነው ስለዚህ ጌታ የሱስ ክርስቶስ ምን ያደርግ ነበረ ዋናውን ነገር ነበር የሚነካባቸው ሰዎችን ሲያገኛቸው ሲያዋራቸው አሁን ቲንክ ትራንሳንስ ይቻለው መሰለኝ ዮሐንስ ወንጌል ምራፍ ስምንት ላይ አመንዝራዊቱን ሴት ሲያመጧት ከኃጢአት ጋር ነው ዲል ያደረገው እሱ ኃጢአት ነው አደለ ተከሳ እንድትመጣ ያደረጋት ኃጢአት ሰራች ነው ሌላ ቁ ምንም አዎ አያችኋት አየናት እጅ ከፍንጃዛች ያስኳት ኦኬ ስለዚህ ምን አለ ሲባል ከናንተ ኃጢአት የሌለበት የእሱ አይነት ላይሆን ይችላል የሰራችሁት ኃጢአት ሌላ ሊሆን ይችላል ግን ያው ኃጢአት ነው ዞሮ ዞሮ ከእናንተ በደል ኃጢአት ያልሰራ ንጹህ ነኝ የሚል ድንጋ ስቶ ይውገራት ሲል ሁሉም ራሱን ሲመለከት አላመነዘርም ይሆናል እንጂ ሌላ ነገር አርጎ ይሄ እንግዲህ በየዕለቱ ሰው ቨልነረብል ነው ማለት ነው ኃጢአት ለመስረት እንዴት አንድ ይጠፋል ከመካከላቸው ጠፋ ሲያይ የሉም የቴዱ ከሳሾችሽ አንድም የለም ቀጥሎ ያላት ምንድን ነው ኃጢአተኝነትሽን ግን እኔም አልወደውም አፕሩቭ አላደርግልሽም ኃጢአተኝነትሽን እንድትቀጥ ጥሩ ነው አልልሽም በአንቺም ደግመሽ ምን አታደርጊ ኃጢአትን አታደርጊ ያች የሰው ልጅ ትልቁ ፕሮብሌም ኃጢአት ስለሆነ ኢየሱስ የኃጢአት ምትክ ሆኖ መምጣት ነበረበት ከሱ በፊት ማን ነበር ኃጢአትን የሚከድ ነው በጎቹ ነበሩ ላሞቹ ነበሩ ፍየሎቹ ነበሩ እንስሳቶቹ ነበሩ የሚቃጠል መስዋዕት ይቀርብ ነበረ ለእግዚአብሔር በየጊዜው በየጊዜው በጣም የሚያስገርመው ያ ሁሉ በግ ያ ሁሉ እንስሳ ያ ሁሉ መስዋዕት ሲሰዋ ቆይቶ መጨረሻ የቱጋ በቃለት እንስሳት መቼ ነው በቃ የተረፉት ከዚህ ሁሉ ጉድ ሲባል ቀራኔው መስቀል ላይ አከተመ በቃ ዛጋ አሁን እንደውም አንዳንድ ሰዎች የአይሁድ እምነት ተከታዮች የሆኑትን ይጠይቋቸዋል መሲሁን አንቀበለውም ሀሰተኛ ነው እሱ እውነተኛ አደለም ከመጣም ጋና ወደፊት ይመጣ ይሆናል ስለዚህ እኛ የኦልድ ነገር ነው ፕራክቲስ የምናደረገው የሚሉ የአይሁድ እምነት ተከታዮች ዛሬም ድረስ አሉት አቃላችሁ እስራኤል ሀገር እኔ እጅ ያቃለሁኝ እና በጣም ሰው አያስጠጉም የአይሁድ እምነት ተከታይ ያላቸው ሰዎች በጣም እንትን ናቸው በጣም ሪዘርቭድ ናቸው በርቀት ነው ሰፈራቸው ራሱ ትንሽ ለየት ያለ አይነት ነው አረቡ ምናምን ነው ተሯሩጦ ታክሲ ምናምን የትላደርስህ ምናምን ቢዝነሱን ራሱ የሚሸቅለው ሌላው ነው እንጂ እነሱ በጣም በቃ እንትን ናቸው ከአርብ ከሰዓት ጀምሮ የሻባት ዝግጅት ይጀመራል ምናምን በቃ ናቸው አሁን እነሱ በሰባ ዓመተ ሰባ ኤዲ ላይ መቅደሱ ፈርሷል ታቃላቸው መቅደሱ ፈርሷል ሁለተኛው ቴምፕል ማለት ነው ፈርሷል እሺ እንግዲህ አይሁድን እምነት የምትከተሉ ናቸው እናንተ አዎ እንደ ድሮ እንደ ድሮ መስዋዕት የምታቀርቡ ከሆነ በግ የምትሰዉ ከሆነ የት ነው የምታቀርቡት ይሄንን ለሚለው ጥያቄ ሲቀርብላቸው የሚመልሱት በመልካም ስራ ተተክቷል ነው የሚሏቸው የለም መሲሁን አልተከተሉትም መቅደሱም ውስጥ የሚደረገው ስርዓት የለም ግን ያንን በምን ተክተነው ሌሎች መልካም ስራ በመስራት እግዚአብሔር ቢቆጥርልን ብለን ነው የምናስበው ነው የሚሉት ይሄ አሁን ያሉ የአይሁድ እምነት ተከታዮች ፕራክቲስ ብቻ አይደለም ሌላውንም እምነት ብትመለከቱት ተመሳሳይ ነው በደንብ ስሙኝ ክርስትና ወይንም ኢየሱስን መከተል ከሁሉም ሃይማኖቶች ይለያል ብዙ መንገዶች አሉ በተለያዩ መንገዶች ወደ እግዚአብሔር መንግስት ይገባል የሚባለው ይሄ ኢንክሉሲቭ የሆነው አስተሳሰብ ስህተት ነው በደንብ ስሙኝ ክርስትና ኢንክሉሲቭ አይደለም ኤክስክሉሲቭ ነው ኢየሱስ ክርስቶስን ማመን በኢየሱስ ክርስቶስ በኩል ብቻ የዘላለም ህይወት አለ የሚለውን እምነት የሚያምን ሰው ልክኔ በኢየሱስ አምኜ እግዚአብሔር መንግስት ወራሽ እንደምሆነው ሌላውን በራሱ እምነት አምኖ ይገባል ብሎ አያስተናግድም የክርስትና እምነት ይሄንን እንዴት እንደዚህ ትላለ ሁሉም በእምነቱ ይገባል የምትሉኝ ከሆናችሁ አይገባም ነው ምለው አንተነ እንዴ በሩ ላይ ጠባቂ ካላችሁ በሩ ላይ ጠባቂ ስለሆንኩኝ ሳይሆን መጽሐፍ ቅዱሴ እንድብናድርገ ስለማምነው ነው ይህንን የምነግራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት ህይወት መንገድ እኔ መንገዶች አሉ አላለም መንገድ እኔ ነኝ እሱ መንገድ እኔ ነኝ ብሎ በዚህ ብቻ ወደ አብ አክሰስ ማግኘት የምትችሉት ማንም ወደ አብ መድረስ ከፈለገ መንገዱ እኔ ነኝ የዘለያን መጽሐፍ ምንድን ነው የሚለን እግዚአብሔር እንዴት አፕሮች እናርገው ለሚለው ጥያቄ በደም በኩል ነው አፕሮች የምታደረጉኝ አለ በመስዋዕት ነው አፕሮች የምታደረጉኝ ያለመስዋዕት በፍጹም እኔን አፕሮች ማድረግ አትችሉም ብሎ ተናገረ ልክ እንደዚሁ ጌታ ኢየሱስ መጣና መንገድ እኔ ነኛ አሁን ለእኔ ለእኔ ኢየሱስም አንድ መንገድ ነው ቲንክ ሌሎች መንገዶችም ይኖራሉ ብሎ ማመን ማለት ኢየሱስን ውሸታ ማድረግ ማለት እየሰማችሁ ነው ኢየሱስን ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የተነገረውን ቃል ዮሐንስ የጻፈልንን እውነትም ህይወትም መንገድም እኔ ነኝ ብሎ የተናገረውን የጌታ ንግግር ዲስፕሮቭ ማድረግ ነው ሌሎች መንገዶችም አሉ ብሎ ማመን ሌላ ማስረጃ ልንገራችሁ ከክርስትና ውጭ ኢየሱስ ክርስቶስ እሱም በማመን የዘላለም ህይወት አለ ብለው ከሚያምኑት እምነት ውጭ ያሉ እምነቶችን ተመልከቷቸው ሁሉም ቢጉድ ኢንኬዝ አምላክ ቢቀበልህ ነው ትምህርታቸው ስሙኝ ቢጉድ በተቻለ መጠን መልካሙን ጹም ጸልይ መልካም ነገሮችን አድርግ ለድሃ እርዳ የተለያዩ ነገሮችን አደርግ ከዛስ ድንገት ቢምርህ ነው ትምህርቱ እርግጠኛነት እንኳን የለው ምን ይታወቃል ምን ይታወቃል ሊቀበል ይችል ይሆናል አምላክህ ይሄ ነው ትምህርታቸው ይሄ ነው ፕራክቲሳቸው ኖ ክርስትና ቢጉድ ብሎ አይደለም የሚጀምረው እግዚአብሔር በአንድ መንገድ ይቀበልሃል ምንድነሱ ልጁን ኢየሱስ ክርስቶስን የህይወት ጌታ አድርገ ብትቀበል ይቀበልሃል ነው ከዛስ ስለተቀበለህ ሰርፕራይዝ ሆነ ተደንቀህ እራስን ትሰጠዋለን የምታረገውን የትኛውንም መልካም ነገር የምታረገው ለማስቆጠር ሳይሆን የተቆጠረልህ እንደሆንክ ከማወቅህ የተነሳ እኔን ተቀበለኝ በሚል በመደነቅ ነው የምታመልከው ምታገለግለው የምትሰጠው የትኛውንም ነገር የምታደርገው ይሄ ነው የክርስትና ትምህርት በሌላ እምነት ውስጥ ያሉ ሰዎችን ለማሰብ ሞክሩ ትንሽ ትንሽ ለማሰብ ሞክሩ መቼም ዘመድ ይኖራቸዋል እኔ በብዙ እምነት ውስጥ ያለ ዘመድ አለኝ የስጋ ዘመድ እንደንገናኛለን እናወራለን እና በጣም ነው የሚገርመኝ በቃ ሲነግሩኝ ስለ መንግስት ሰማያት እናወራለን ስለ ገነት እናወራለን እነሱ በሚፈልጉት ተርም ማለት ነው ጀነት ይበሉት ሬቨር እናወራለን እናወራለን ልዩነቱ በደንብ ነው የሚታየኝ እኔ በቃ ወደ እግዚአብሔር መንግስት መግባት የሚቻለው በምንድን ነው እንዲህ በማድረግ እሺ እንዲህ በማድረግ እሺ እንደ ከቻልክ ደግሞ እንዲህ በማድረግ እሺ ከዛ ደግሞ ከቻልክ ደግሞ እንደዚህ በማድረግ ትገባለ ነው አዎ የስ ይህን ነው የሚያስተምረው የእኛ እምነት እሺ አንተ እነዚህ ታደረጋለህ ሶስቱን የቀረውንስ የቀረውን አልችልም ስለዚሁ እዚሁ አውቃላ ወደት እንደምትሄር እንዴት ነው ማቀው ያውም ከቁጣ ጋ ይሄ የበራላችሁ ብርሃን ተራ ብርሃን እንዳይመስላችሁ እናንተ ወጣቶች በም በፍጹም ተራ ብርሃን አይደለም። እና ወደት እንደምትሄር ታውቃለህ እንዴት አውቃለሁ እየተቆጣኝ እንዴት አቃለ ከዛስ አንተ ታቃለ አዎ ነው አዎ ወዴት ነው የምትሄደው ወደ እግዚአብሔር መንግስት ጋር ቱ ቱ ቱ ቱ ቱ አንተ ደፋር አንተ ደፋር እናንተ እኮ አይናው ናችሁ አይናው ጮሽ ስለሆንን አይደለም አይናችን ስለበራ ነው እንዴ እኔ አይደለም አያችሁ እኔ በሰራውት አይደለም ልዩነቱ እዚህ ጋር ነው ቢጉድ አይደለም የክርስትና ትምህርት ቢጉድ ከዛ እግዚአብሔር ይቀበላል ኖ ይሄ ክርስትና ትምህርት አደለም እግዚአብሔር ስለተቀበለ ቢጉድ ነው የክርስትና ትምህርት ይሄ ነው ወንጌል ይህንን ነው የሚያስተምረው ይህንን ነው የሚያስተምሩት ስለዚህ ይደነግጣሉ ሰዎች እንዴት እንዲ እዚ ሆነ አዎ እዚ የዘላለም ህይወት እንዳላችሁ ታውቁ ዘንድ አይደለም የሚለው አንደኛ ዮሐንስ ምራፍ አምስት አሁን እኮ ማለት ነው አሁን ታውቁ ዘንድ ጌታ ኢየሱስ ክርስቶስ ሁነውስ ትገቡ ይሆናል እያለ ነው እንዲሰዎችን ያስከተለው አደለምእ በግልጽ ሁኔ በኔ የሚያምን የዘላለም ህይወት አለው እውነት እውነት እላችኋለሁ ምንም ውሸት የሌለበት ምንም ውሸት የሌለበት ስለዚህ ብቸኛው መንገድ ጌታ ኢየሱስ ክርስቶስ እንደሆነ ነው መጽሐፍ ቅዱስ የሚያስተምረው የዘላላለም መጽሐፍ ከታ ምንድው የሚገናኘው እግዚአብሔር እንዲሁ አፕሮች ልታረጉኝ አትችሉም ል ጉዞውን ከመጀመራችሁ በፊት ገና ብዙ ዓመት ይቀራቸው ገና 38 ዓመት አለ ጉዞ ጉዞውን ከመጀመራችሁ በፊት መስዋዕት የሚባል ነገር አለ አላቸው ሙሴን ጠራው በተራራው ላይ በሲና ሙሴን አለው አቤት ስርዓት የሚባል ነገር አለ አለው ለሙሴ ምንድን ነው አለው ህዝቡ እያንዳንዱ ህዝብ ከእኔ ጋር ህብረት ማድረግ ከፈለገ እኔን አፕሮች እኔ ፈልጋለሁ እንዲጠጉኝ አለ እግዚአብሔር እኔ እንዲጠጉኝ ይፈልጋለሁ ጠጋ ብለው እንዲያመልኩኝ ይፈልጋለሁ ፔኪሊየር ኔሽን ላረጋቸው ነው ከዛ ያወጣኋቸው እነዚህን ሰዎች እነዚህ ሰዎች ከእኔ ጋር ህብረት ለማድረግ ቅዱስ የሚል ማንነት አለኝ ያል ማለት ዲንት ልዩ ነኝ አለ በቃ ልዩ ነኝ እንደ ሌሎች አማልክት አይደለሁም እንደ ግብፅ አማልክት ይሄ በኩሩ ሲመታ ምንም አክሽን መውሰድ እንዳልቻለው እንደ ግብፅ አማልክት አይደለሁኝም ምን አሁን መንገድ ላይ ስትጓዙ እንዳሉት ይሄ ምናምን የሚያመልኳቸው አይነት አማልክት አይደለሁም በፍጹም ማለት እኔ ልዩ ነኛ እሺ እኔ ልዩ እንደሆንኩ ህዝቤም ልዩ እንዲሆን እፈልጋለሁ በ ድብልቅልቁ እንዲወጣ አልፈልግም ይሄ ህዝብ እንዳይደባለቅ ደግሞ ስርዓት ነው ምሰጠዋል ምንድን ነው ያ ስርዓት ዋና ምሰጣችሁ ከምራፍ አንድ እስከ ሰባት ማለት ነው መስዋዕት የሚባል ነገር እንዲያቀርብልኝ ይፈልጋለዋል ተመልከቱ እነዚህ ሰዎች መስዋዕቱን ፕሮፐርሊ እስካቀረቡ ድረስ ከእግዚአብሔር ጋር ህብረት ያደርጋሉ በአዲስ ኪዳን ስንመጣ እግዚአብሔር የተቀበለውን መስዋዕት የጌታ የሱስ ክርስቶስን የመስቀል ስራ ማለት ነው እሱን ለኔ ነው በእኔ ምትክን ብሎ ያመነ አክሰስ አለው እግዚአብሔር ፊት መቅረብ እኔ በጣም ዝርዝሩን ስመለከተው እንደዚህ እንደዚህ ተጨንቀው ነው እግዚአብሔር ፊት የሚያዩት በጣም እኮ ብዙ ትእዛዝ ነው እንዲህ ለዚህ እኮ ነው ለማንበብ ራሱ እኮ የሚቸግረው እንደውም ሙሴ አንዳንዱን አጠር አጠር እያደረገ ጽፎት ነው ይህም በምናወቅ ካላችሁኝ አሁን ምራፍ አንድ ላይ ዝርዝር ነግሮ ምራፍ ሁለት ምናምን ስትገቡ ከዝርዝሮቹ የተወሰነውን ያወራል ለምን አንብ ባህል ምራፍ አንድ ላይ ነው ምራፍ ሶስት ላይ ስትመጡ ምራፍ አንድ ላይ ስላነበባችሁት ዝርዝሩን አልነግራችሁም እያለ እየቀነሰው ጽፎት ነው እንጂ በየምዕራፉ ላይ እያንዳንዳን ስቴፕ ቢጽፋት ሀያ ሰባት ምራፍ ሳይሆን 4 አራት ምዕራፍ ሉ ሊሆን ይችል ነበር ሀያ ሰባትም ሆኖ እንኳን ስናነበው እኛ ለምናነበው ያደክመናል እነሱ ያቀረቡት ምን ይበሉ እንግዲህ ይሄ ምንድን የሚያሳየው የኛን ድካም ሁሉ ነው የወሰደው ጌታ ኢየሱስ ክርስቶስ አሁን ይሄ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ነው የሚለው ቃል አንዳንድ ሰው የሆነች ቀለል ያለ ሸክም ነበረበት ከዛ እሷን አራገፈልኝ ብሎ ሊያስብ ይችላል ጌታ ኢየሱስን መከተል ማለት በጣም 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 ከባድ ሸክም ነው ያነሳልን ጌታ ኢየሱስ በጣም ከባድ በቃ በቃ አንገዳግዶ ሚጥል ሸክም ነበረ ላይ ያችን ላይ እሱን ነው ያንከባለለ